ፖሊስ እርምጃ ተወሰደብኝ ብለው ያስተላልፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም። በየትኛውም የመንግስት አካል የተወሰደ እርምጃ የለም። ይሄ ህብረተሰቡ በአግባቡ እንዲያቀው ስለፈለግን መልእክቱን በአግባቡ ለማስተላለፍ ነው ዛሬ ይሄን መድረክ የጠራ ነው። ስለዚህ ወጣቶች፣ ህብረተሰቡ፣ በየአካባቢው የሚገኙ ጸጥታ ኃይሎች፣ አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንድታደርጉ አሳስባለሁ። በመጨረሻም ህብረተሰቡ በየአካባቢው የሚፈጠሩ የጸጥታ ችግሮችን በመቆጣጠር የተጀመረው የሰላምና የልማት ስራዎች ቀጣይነት እንዲኖራቸው የየራሳቸው ሚና እንዲወጡ ከአደራ ጭምር ጥሪን አቀርባለሁ። ይሄ መልእክት ለሁሉም የህብረተሰብ ክፍል በአግባቡ ደርሶ በዛሬው ዕለት ተከሰተ ተፈጸመ የተባለው ችግር ስህተት መሆኑን አውቆ በየቦታው የተዘጉ መንገዶች ተከፍተው ኢንቨስትመንት እንዳይስተጓጎል ህብረተሰብ በየአካባቢው የሚሄድበት ቦታ ላይ ተገቢው ፍሰት እንዲኖር እንዲደረግ እያሳሰብኩ ህግ የማስከበር ስራችንን ደግሞ በተከታታይ እንደምንሰራ ለማሳወቅ እፈልጋለሁ። አመሰግናለሁ። ¡Lo puten!